ኢየሱስ ያድናል መጽሐፍ ቅዱስ ያዛችሁ ሰዎች የኤፌሶን ምዕራፍ 4 ቁጥር 27 እስቲ ከ25 ልጀምር በጌታ በኢየሱስ ስም አነባለሁ ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነት ተነጋገሩ ተቆጡ ኃጢአትንም አታድርጉ በቁጣችሁ ላይ ፀሐይ አይግባ ለዲያብሎስም ፈንታ አትስጡት እስቲ ከኔ ጋር ቁጥር 27 ን አብረን በለው በቁጣችሁ ላይ በሉ እስቲ ፀሐይ አይግባ ለዲያብሎስም ፈንታ አትስጡት ይሄ ፈንታ የሚለው ፕሌስ ነው የሚለው ቦታ ስፍራ አትስጡት ነው በሌላ ትርጉሞች ላይ የሚለው የሰረቀ ከእንግዲህ ወዲህ አይስረቅ ነገር ግን በዚያ ፈንታ ይጎደለውን የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ለቤዛ ቀን የታተማችሁበትን ቅዱስ የእግዚአብሔር መንፈስ አታሳዝኑ መራርነት ንዴት ቁጣ ጩኸት መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ እርስ በርሳችሁ ቸሮችና ሩሮች ሆኖ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ግዛትን ስለመጠበቅ ከዛም ግዛትን ስለማስፋት ትንሽ እንነጋገራለን ግዛታችንን ባንድም በሌላም በማስተዋል ይሁን ባለማስተዋል በመጠበቅም በንፉግነት ወይም ደግሞ በቸልታ ይኖርንበት ጊዜዎች ዛሬ ያበቃሉ ማለት ነው ክብር ለጌታ ይሁን ለዲያብሎስ ምን አትስጡት ነው የሚለው ፈንታ አትስጡት ነው የሚለው አሁን ፈንታ የሚለው ሐሳብ እኛ ስንወስደው አማርኛው ውስን ነው በጣም ሪች አይደለም አንዳንድ ጊዜ ቋንቋናቸው ሐሳብን ለመግለጥም ላለመግለጥም የሚይዙን አንዳንድ ትርጉሞች ምንድነው እንደውም ሩም አትስጡት ነው የሚለው የሆነ ስፍራ ላይ ሩም ክላስ ቦታ ወይም ደግሞ ፕሌስ ስፔስ አትስጡት ይላል በጣም ሪች ነው ሐሳቡ ካገኘ ስለማይለቀን ማለት ካገኘ እስኪያጠፋን ድረስ ስለማይለቀን ሐዋርያው ጳውሎስ ለአማኞች ምንድነው የሚላቸው ለዲያብሎስ ምን አትስጡት ፈንታ አትስጡት ስፍራ ካገኘ አደገኛ አይነት አወዳደቅ ነው ቤታችሁ ላይ ትዳራችሁ ላይ ልጆቻችሁ ላይ ከዛ ማልፎ ኢኮኖሚያችሁን እስኪመታ ድረስ ለምንድነው ይሄን ያለው በጣም ልብ በሉ ከዘላለም እግዚአብሔር ኮንሴፕቱ ጽንሰ ሐሳቡ መንግስት ነው አምላካችን አብ እንደ ንጉስ ነው የሚወሰደው ወልድ ደግሞ እንደ ልዑል ነው መንፈስ ቅዱስ እንደ ፕሪንሲፕል ነው የሚባለው ስርዓት ይሄንን ይዞ ከዘላለም ሲመጣ የፈጠራቸው መላእክቶች አሉ አይነት አላቸው ጉልበታቸው ይሁን ታይፓቸው ይለያያል የመጀመሪያው ሰይጣን ከመውደቁ በፊት he was angel መልአክ ነበር የእግዚአብሔርን ዙፋን ምን ይል ነበር ይጋርድ ነበር even worship leader ነበር በጣም የተዋጣለት በዜማ ድንቅ ዘማሪ ነበር ውበትም ነበረው ሁሉ ጊዜ ግን ያ መልአክ ምን ይፈልጋል በጣም ልብላችሁ ስሙኝ ማይታየው ዓለም ላይ ስፔስ ይፈልጋል ቦታ የመጀመሪያ ቦታ ይፈልጋው የማንን ስፍራ ነው የመለኮትን ስፍራ ቀንና ሌሊት ሌሎች worship ሲያደርጉ ለሰከንድ ነው የገባው ውስጡ ላይ ምኞት ምን የሚል ምኞት ከእግዚአብሔር በላይ ሆኖ በልዑል ብመሰል ከሱ በላይ ሆኜ አምላክ ሆኖ የሚል ጽንሳሳ ውስጡ ገባ ዘሞመንት ይሄን ሲያስብ ገና ቆላ አደረገው ሲያስብ መለኮት ቸር አይደል ሁሉ ነው አቂ እያሰበ አድርጎ ይሄ ኩዴታ ለማወጅ ሌላ ኤንጀልስን እየከተበ ነው ያለው እየተዋዩ ባሉበት መለኮት አንድ ቃል ነው ያወጣው በሰማይ ስፍራ ይኖርም ማለት ሰይጣን በነገራችን ላይ ኤላይ ያደረገው ከባድ ኃጢአት የእግዚአብሔርን ስፍራ ስለፈለገ ነው ቀጥታ እግዚአብሔር ሲጥለው እንደ መብረቅ ነው የወደቀው ክብር ለኢየሱስ ይሁን ይሄን ያየው ኢየሱስ ነው ሰይጣን እንደምን ወደቀ መብረቅ ወድቆ እኮ አይቀመጥም ይሰጥማል ዛሬም በመንፈስ አይን በታዩት ሰይጣን እየተጣለን ያለ ወድቆ ብቻ አላለቀም እየዘመርክ ትጥለዋል እየጸለይ ትጥለዋልሽ እየወረደ ይወርዳል አንተ ግን ከፍ ትላለ በጣም ስሙኝ ከወደቀበት ደቂቃ ጀምሮ ዘፍጥረት መጣፍ ስታጠኑ እግዚአብሔር ፍጥረትን ከፈጠረ በኋላ ሰውን ለምን እንደፈጠረው ብላችሁ ስትጠይቁ ኤደን ገነትን ያበጃትና ይጠብቃት ነበር በጣም ተከታተሉ ሰይጣን ሰማይ አጣ ሰማይ ሲያጣ ምድርማ ይነፍ
አያመልጠኝ ማለት በዚህም በዚያም ብሎ ምድርን መውሰድ ፈለገ። ስለዚህ ያለው ቻንስ 24 ሰዓት ይዞራል በአዳምና በሔዋን ክልል ሊገባ እግሩ ሊያስገባ። እግዚአብሔር መጣና አዳምን እንዲያለው ኤደን ገነትን አብጃት ጠብቃት ጎናቸዋለሁ ንገሩት ቤትህን አብጃት ጠብቃት ይላል ጌታ ብሎት። ዛሬ የብዙ ሰው ቤት ሊገባ ያለ እባብ ሲመጣ ያየሁት ጌታ በመልገድ ላስት ዊክ ነው እዚህ መድረክ ላይ ሆኜ ለህዝቤ ንገር አለኝ። እባቡ ይፈልጋል እንጂ አይገባም። ይዞርሻል እንጂ አይገባም። የው ነግራለሁ 24 ሰዓት ይሰልላል እንጂ አይገባም። የናንተ ቤት በኃይለኛ ዴንጀር አጥር ዛሬ ይታጠራል። አንተ ሰነፎነ አታስገባም በሩ ይዘጋበታል። አብጃት አሳምራት ቴክ ኬር በደም ተንከባከባት ነው። ሁለተኛው ጠብቀው ሚለው ቃል እዚህ ላይ ትንሽ ልቆይ። ጠብቀው ማለት እግዚአብሔር ሰማይ ሲወራጭ አይቶታል ስፍራ ለመውሰድ ሲውተረተር። ሰማይ ሉዝ አርጓል ምድርን ሊወስድ ነው። ምድርን ከወሰደ ምን እንደሚያጣ ታውቃላችሁ? እግዚአብሔር ምድር የእግዚአብሔር ዋና የትኩረት ሴንተር ነች። በዘመን መካከል ያለው ፕሮግራሙን በምድር በኩል ነው የሚያስኬደው። ታውቃላችሁ ምድር የሰማይ ተጠሪ ነች። ኦርደር ብንሰጣው ሰማይ ከሰው ጋር ኮኔክሽን አለው። ሰው ለኤደን ገነት፣ ኤደን ገነት ለምድር፣ ምድር ለዩኒቨርስ። እግዚአብሔር ከሰው ጋር፣ ሰው በኤደን ገነት፣ ኤደን ገነት ምድርን፣ ምድር ዩኒቨርስን። ሰይጣን ደግሞ ገብቶ ሾርትከት ቆርጦ በሰው በኩል አክሰስ ካገኘ ዩኒቨርስን ይመራል። ጁፒተርን፣ ፕላኔትን፣ ፍጥረት በሙሉ በእጁ ላይ ሊገባ። እግዚአብሔር ከባድ ኃላፊነት የሰጠው ለአዳም ነው። ጠብቅ፣ እባብ ሊገባ ነው። አሁንም ስፍራ ይፈልጋል። አሁንም ቦታ ይፈልጋል። የፈለገ ሲያምረው ይቀር እንጂ አይገባም። ዛሬ እኔ አላቅም፣ ቤታችሁ ሊጠበቅ ነው። በዚህ በፊት ብዙ ነገር ገብቶ ረብሸዋል፣ መርዙን ሰጥተዋል። ዛሬ ግን ይወጣል። የመጀመሪያ የምስራች አለኝ ጌታ፣ የገባው ይወጣል አለኝ። አንድ ሰው ጎናቸዋል፣ የገባው በሽታ፣ እርግማን፣ እባብ፣ ድህነት ይወጣል በሎት። ዜላ ዳጋዲያስ ድህነት ይወጣል ዛሬ። ስንፍና ይወጣል ዛሬ። ስራ አጥነት ይወጣል ዛሬ። ጭቅጭቅ፣ ጥላቻ ይወጣል ዛሬ። ቁጣ፣ አድመኝነት፣ ብስጭት ይወጣል ዛሬ። ጸሎት እጦት በኢየሱስም ይወጣል ዛሬ። አላቅም ከሆነ ሰው ቤት በሽታ፣ ጉልበት ይወጣል ዛሬ። ላይመለስ ይባረራል ዛሬ። አሜን ትላላችሁ? እኔ ትልቅ አደራ ነው ለአዳም የሰጠው። አዳም አለው ፕሊስ ቴክ ኬር፣ ጠብቅ። እባብ በነገራችን ላይ በጣም ስሙኝ፣ በሐሳብ ካልሆነ በአካል መግባት አይችልም። ለምን? ኤደን ገነት ሙሉ በሙሉ ላይት ነበር ነው የሚባለው። 360 ዲግሪ ላይት ስለሆነ ጥላ የለም። እኔ አሁን በዚህ ጋር ላይት ስላለ እዚህ ጋር ጥላ ይታያችኋል። ይሄ ጥላ ከየት መጣ? ብርሃኑ የት ስላለ ነው? ብርሃን አናት ላይ ካለ ጥላ አለ እንዴ? የለም ጨለማ። ኤደን ገነት ጨለማ የለም። ጨለማው መግባት የሚፈልገው በቶት ሌቭል ነው፣ በሐሳብ ነው። በሐሳብ ከገባ ወደዳችሁም ጠላችሁም በአካል ይገባል። ስለዚህ ያ እባብ እየዞረ ነው። አንድ እባብ ነው ያለው። እግዚአብሔር መጣ ለአዳም አደራ፣ አሁንም ሊገባ ነው አለ። አሁን እኮ ችግሩ አንድ ቤተሰብ ጋር የሚገባ ይመስላል። ተያይዞ እዚህ ነው የደረሰው። የአንድ ቤተሰብ ኢንፌክትድ መሆን፣ የአንድ ቤተሰብ እባብን ማስተናገድ ለወረዳው፣ ለከተማው ብሎም ለዘሮችህ ውድቀት ነው። አዳምና ሔዋን በዛን ሰዓት እምቢ ብለው ሎክ ቢያደርጉት ይሄ ሁሉ ጦርነት የለም። ሄደ እኮ ፖማስ መዝናት በላም። ያኔ ምግብ እኮ ከፍላ አትወጣም እኮ። ምድር ያለው ነገር በሙሉ በነፃ ነበር። ይሄ መሬት የኔ ነው ልቀቅልኝ ካሬ የለም፣ ሁሉም እኮ ያንተ ይሆን ነበር። ዘረኝነት፣ ጥላቻ፣ ውድቀት፣ መገዳደል ልክ እባብ አክሰስ ካገኘ በኋላ ገባ። ከገባበት ቀን ጀምሮ ዓለም በሙሉ ተመረዘች። አሁን እግዚአብሔር እያለኝ ያለው ስለ ኤደን ገነት ተውት፣ ስላለው ስለ የትኛውም ነገር ተውት። ግዛታችሁ ቤታችሁ ነች። አሜን። ከዚህ በፊትም ብያለሁ እቤት ውስጥ ያለውን ዋና ነገር የጠበቀና ያስጠበቀ ሰው እስከ ዓለም አቀፍ ይወጣል። ዛሬ ለሆነ ሰው የምስራች አለኝ። የተወሰደው የጸሎት መልስ፣ የተወሰደው የቃል ጥናት በእጥፍ ይመለስላችኋል። መፍትሄዎችን ቶሎ ቶሎ ልነግራችሁ ፈልጋለሁ። ለምሳሌ የኛ ኤደን ገነት ቤቴ ነው ብዬ ነው ማምነው። አሁን ኤደን ገነት የሚባለው በመንፈስ ያኛው ዓለም ነው። ይሄ የምንስማማበት እግዚአብሔር ያለበት የበኩራት ማህበር። በምድር ግን እግዚአብሔርና እኛ ያለን ህብረት ከየትኛውም ይበልጣል። እዚህ ጉባኤ ከምታመጣው እጅ ተጭኖ ከሚያገኝህ እቤት ሆነ ፐርሰናል የምታገኘው ይበልጣል። ለምን በሉኝ፣ በግል ያላጣጣም ከሆነ እግዚአብሔር በአደባባይ አታገኘው። ወንድሞች፣ እኔ ዛሬ እናንተ ጋር ቆሜ የማገለግለው አገልግሎት ያው እግዚአብሔር ምስክሬ፣ አንድም ቀን ለስብከት አጥንቼ አያውቅም። ይኸው ጌታ አለ። ሁሌ ሳነብ ለራሴ ነው፣ ሁሌ ስጸልይ ለራሴ ነው። ኢቨን መንፈስ ቅዱስን ራሱ ሼር የማደርገው ራሴን ነው። ብዙ ጴንጤ አይቻለሁ፣ ለሰው ያያል ለራሱ አያይም። ለሊት ቤት ሽባብ ሲገባሉ ይላል የሱም ቤት እባብ አይመጣም።
በጣም ብዙ ሰው ማገልገል ይፈልጋል መስበክ ይፈልጋል መጸለይ ይፈልጋል ራሱ ግን ይሄን ቴስት ያደርገው ሁሉ ጊዜ ስጸልይ ማየው የመጀመሪያ ጌታ አልነካኝም ዛሬ ስጸልይ እኔን አልነዘረኝም ይንዘረኝ እኔ ከነዘረኝ ወደድክም ጠላም ይነዝራል ጎናችሁ ካሉ የነካህ ጉባኤን ይነካል በሉት ዋና ነገራችሁን ዛሬ ቤታችሁን ኢየሱስ ነጻ ያወጣል የመጀመሪያ ትልቁ ፋውስ ነው ተብሎ የሚወሰደው ምንድነው ሆምን የሚጠብቀው ፐርሰናል ዲፕ ሪሌሽን ነው የሚባለው የመጀመሪያ አዳምና እግዚአብሔር ዲፕ ሪሌሽን ነበራቸው ሔዋን ከአዳም ጋር ካለው ይልቅ አዳም ከማን ጋር ከእግዚአብሔር ጋር ያ ሪሌሽን ነበር የቤተሰቡ ቤዝ ዛሬም ለዚህ ጉባኤ ልናገር ምፈልገው ዋነኛው የቃል ጥናት የጸሎት የጾም ከእግዚአብሔር ጋር ያላችሁ ሪሌሽን ካል ተጠበቀ እዚህ ምናፈስባችሁ በረከት አብሯችሁ አይቀጥልም እኔ ቁርጥ ነግራችኋለሁ የመጀመሪያ የተወሰደባችሁን እግዚአብሔር በእጥፍ ይመልስላችሁ አሜን ቆናችኋለሁ ሰው እግዚአብሔር በማህበር ብቻ ሳይሆን ባሉት በግል ይፈልጋል አንድ ሰው አሜን ይበለኝ አሁን ጉባኤ ላይ በጣም ነው እናመልከው ጉባኤ ላይ ቼክ አድርጓል ስንዘምር እንዘላለን በጣም እንጮሃለን ተንበርክከን ሁሉ እንደፋለን በግላችን ስንጸልይ ሳይታችኋል እንቅልፍ ሁሉ አለ ተንበርክኮ ሰውየው ረባገረባረባል ብሎ ይነሳል እንደገና አብዛኛው ሾዊ ነው በተለይ ጉባኤ ፕሮግራም ይሸውደናል እጃ ጣጣላችን ራሱ ፎርማላት ቆይስቲ አንስተን ይሁን ሙድ አለው ራሱ እንባ ወጣጣችን ራሱ በቃ እንደዚህ አይታችሁ በግል አልቀሰ ታቃለ ወይ በግል ቃሉ ሊዲፕ ገብተሽ ታቂያለሽ ወይ ቢያንስ 3 ሰዓት ቸርች ቁጭ ትላለ 4 ሰዓት ሰው ይተነብይልሃል በግላችን ፐርሰናል ሪሌሽን አለን ወይ እሱን ነው ጌታ ዛሬም ይመለስልህ እኔ አላቀ 100 ጥፍ ይመለስልሃል እጃችሁ ለቹቦ ያለው ቀኝ እጅን አንሳ ዛሬ የማይጠፋ የጸሎት መንፈስ ማይበርድ የፍቅር መንፈስ አባ አባ የሚል የሚያስጮ የሚያስለቀስ የእግዚአብሔር መንፈስ ቃልን ተንገብግበ እንድትበላ የሚያደርግ የእግዚአብሔር መንፈስ ሰማይ እንድትራበው የሚያደርግ የእግዚአብሔር ግሎሪ የመንፈስ ቅዱስ ረሃብ ተለቀቀ ዛሬ የመንፈስ ቅዱስ ረሃብ ተለቀቀ ዛሬ ሻራዳጋታ ጋያስ አንድ ሰው አሜን ይበለኝ አሁን የምፈልገው ሪቫይቫል ኢትዮጵያ ላይ ቸርች ጀምሮ ቤት የማይጠፋ ዝም ብሎ የሚቀጣጣል በኢየሱስም ይሆንላችሁ ከየትኛው መናፍስታዊ ዓለም ጋራ ሊያነካካን ሊያገናኘን የሚችል አሉታዊ የሆነ ማቴሪያል እና አሉታዊ የሆነ አየር አጥፉ ደግሞ አለው የቤታችሁን የደንገነት ለመጠበቅ ከየትኛው መንፈስ ዓለም የተነካካ ማቴሪያል ለምሳሌ የሞቱ ዘመዶቻችሁ ማስታወሻ ቁጭ አርገው አያቴ የሰጠኝ ብለ ቁጭ አርጋል አበሻ ልብሱ መንፈሱ ደግሞ አበሻ ልብሱ ለቁጭ ብለው ለሊት ላይ በህልም ይመጣብሻል ብድግ ይያለሽ አያያቴ አያያቴ ያሽ ተገስገበለሽ አሁን ጌታ ይጠርገዋል አሜን ጎናቸው ያለው ሰው ክፉ ምስሎችን አጥፋ በሉት የእናት ማስታወሻ የሞቱ ሰዎች በተለይ የቀደሙ ወላጆቻችሁ አልባሳት የሞተ ሰው ሲጠቀመው የነበረው ማቴሪያል እሱ ብቻ አይደለም የማይጠቅሙ መጽሐፎች አሉ አንዳንዴ ዝም ብለን የገዛናቸው መጽሐፎች አንዳንድ መጽሐፍ አለ ቤታችሁ ቁጭ አለ የሞርሞኒዝም ትምህርት የማይረባ ሐስተኛ ትምህርት ቁጭ አርገ በሱ ነው የተዋጋ ያለው ዛሬ ይቃጠላል አንድ ያመነኝ አሜን ይበለኝ የማይረባ ማቴሪያል ከቤት ይሽውጣ ጠላት የሰራበት ጨሌ አንዳንዱ ደግሞ አልነካም ብሎ ቁጭ አረገ አያቴ ያስቀመጠችው ነው ባጠፋው ብሎ ጨሌውን ብድግ አርጎ በኢየሱስም ብሎ መሄድ ጴንጤው ላለ አሁን ሪዋይንድ ላርጋችሁ ወደ አይምሯችሁ የማይረባ ማቴሪያል አለ ቤታችሁ ትስታም ያመጣባችሁ ወይም ከማይረባው ዓለም ጋር የሚያነካካችሁ መጽሐፍ አለ አልባሳት አለ ስጦታ አንዳንድ ጊዜ ቀለበት ሊሆን ይችላል አንዳንድ ጊዜ የሰጣችሁ ፖስት ካርድ ሊሆን ይችላል ብቅ ያደረገ አውጥቶ አልቀሶም ያስገባል ቀደን እንጥለዋለን ዛሬ ከእግዚአብሔር ዓለም ሳይሆን ከጠላት ዓለም የሚያገናኝ አትሞስፌር አለ የሚያበሳጭ ንዴት ቁጣ ኤደንገነታችሁም ይበላው እሱ ብዙ ሰዎች ማለት ነው ይሄንን እኮ እኔም ራሴን ቻሌንጅ ሲያደርገው ስላየሁት ነው ገብቷችኋል ቶሎ ወደ መንፈስ እንዳትገቡ የሚከለከላችሁ ነገር አለ ቤት ዛሬ እንጣለው ከኔ ጋር ስማማላችሁ ቀኝ እጃችሁን አንሱ ዛሬ ማለዳ በሉስ እኔና እግዚአብሔርን የሚያራርቅ የማይጠቅመኝ በሉስ ባዕድ ልምምድ በሉ ክፉ ልምምድ በኢየሱስም በሉ አንድ ላይ ተቀደደ በሉስ ይሄ ወደ እግዚአብሔር ዓለም ለመግባት ሴንሲቲቭ ከሆናችሁ ለመውጣትም እንደዛው ነው የሚባለው ታቃላችሁ ሁለቱ ማለም ጎን ለጎን ናቸው ሃሌሉያ ካልክም እዚሁ ነው ልደባድም ካልክ እዚሁ ጎን ለጎን ጎረቤት ናቸው ሙልጭ አርገ በጥፍ ይመጣው
مركز شلالة جيتاي بارك بله مكدس قنلا قنلا شو بلوت قنلا شو الله استير ميزي غانا نا نا أنت زي غيري أهون إني من وراه هولش متجو بس بولتو ماله منه يركسون ماله ماله يكدسون ماله ماله عايز واجو لمسالينه برازرن عايزو يكدس ماله مني علو هولتهم ميجر ما شو هيراسات كنيا غانا شو مرچاو يانتنو أزي غاري علو أكسس ميان نكاكا يكذابير كان سالوت سوم سالوت عملكو منامن أزي غات طبقة آمين بلي ما يربا غني ينات وري منامن ديت أزي غا غنانيال هولتهم مرتن أزي غار كمرتك بعدو تكرال أزي غا كمرتك مليونير تونال قلنا شو أرتشو زبيستوان عنده مرت بلوت آمين تلا الله شو كزي غا كمتا غباي زلر ساتو آه نامين زلر سايلو تزلل كزي غا كمتاس من يزللو عليه تقبو كنيني من تريس قابل تونم بك كزي غا كمتا لك اللي أهون مفلقو إيدن جنت هلا متبك ودزي ميستقهن سو يابزال لمرك أشو آمين بلو ودزي ميستقه كبار يسألوت منفس لهون سو تلك أكساري ولتنيا بمتنوربت بيتنا سفر لاي يالو انسسوچين بنورمال عيناتيو عندما نمسو عيت دمت وشا بلا التلف منافست ودنيا بيت مغبات سياكتو مغبات ميفلقو وي بنسسانو وي بحسابنو ببزو نغرنو اون انيا غير لي جنال غبام اوروبا كله سو وشا يزو يدال يهاب تملكي هونوال سمتاچوال وشا كالياسك دها نو ميبالو سهولو تغنينتو ميورا وشا اندين نو تشالو وشا يبتام اندين وشا يزنان نانيال وشا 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 اندين تنو وشا وشا اكزيابي دي ترقو يمنفس جن يمجار شاو زمن ينس ساتو ألب التقدسم انصدام ديليفر دالون لزينو انس اساموچو لبمنوت اغانتوچ اساموست الگبو زاريم سفر اگر ميربش او زنبلو وفوا اتبل يميمتاو منفس متا اهون زاري يمجار شان سيسيتيف تونال قولناك على بوف بوشة بنسى سامي متى يمتى البلوت سيلا ربا غارا دياس يسلابي منفس تمتى بأيت امي غبا زندو تمتى يمتى غنزمن ميبالا تمتى قوادا چون يربشي يموارة منفس تمتى زاري ايالو انجل سبيتا چو زاري غبا لو يوني سبيت ملا غبا غبا ايوني غارني ملا ميني بني زاري انجل زاري بركتي سو غبا اندي لتن بي امين تلالا چو الات سو لكوال انس سالكوال اغزابير ملاك لك يالو على طلات وف لكوال عيط لكوال اغزابير يا ملاك لك يالو على طلات وارتنيا طنقوا لكوال اني غير ملاك لك يالو على اجبجبنا وسر بييسوس استي يني بيت بلو سي يقدسال بلو يصدال بلو ايدن جنتين لمتبق ولتنيا انسساتنا فطرتات متياو منورمال ايهون ايدن جنت ميتبقاو بلوت ወደ ክፋት ሚወስደህን በር በመስጋት አው እንስሳቶችን በማጽዳት ከተላየ ሰፈር በመራቅ ትጣበቃለ በሉት እስቲ ጃቾን አንሱና አባ በሉት እሳትህ ላክልን በሉት ክብርህ ላክልን በሉት ቀልቤን ልቤን ውሰደው በሉት ውስጤን ውረሰው በሉት ዘመኔን ውረሰው በሉት ትዳር ልጆቼን ውረስ በሉት ቤተሰቤን ውረስ هون اللاچو اللي بل